የሰው ልጅ መነሻው እንጂ መድረሻው አይታወቅም። በሀገራችን በጥበብ ዓለም በርካቶች ተሳትፈዋል። ከነዛ መሃል መክሊታቸውን አግኝተው ስኬታማ መሆን ይቻሉ በሀብታቸውም የናጠጡ ቱጃር የሆኑ የሀገራችን 10 የጥበብ ሰዎች በደረጃ ይዘንላችሁ ቀርበናል። ሀብት ይመጣል ይሄዳል። የሰው ልጅ ጠንክሮ ከሰራ ያገኘውን እድል ከተጠቀመ የስኬት ደረጃ ላይ እንዲሁም የስኬት ማማ ላይ መውጣት እንደሚችል እነዚህ አርቲስቶች ምሳሌ ናቸው። ሰላም ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎችን የሚያቀርብላችሁ ቻናላችን ዛሬም በአዲስና ልዩ መረጃ ተገኝተናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን ወደ ቪዲዮ እናልፋለን። አስረኛ ሰላም ተስፋዬ። ተዋናይትና የማስተዋቂያ ባለሙያ የሆነችው ሰላም ተስፋዬ ሀረር ተወልዳ በሰሊጥ ምርቷ በመትታወቀው ሁመራ ከ9 እስከ 17 ዓመቷ ኑራለች። ከዚያም ወደ ተለያዩ ሀገራችን ክፍሎች በመጓዝ ኑሯን ቀጥላለች። ወልቂጤ፣ ድሪዳዋ፣ ሻሸመኔ፣ አድዋ፣ አክሱም፣ ሽሬ እንዲሁም ጦላይ የመጀመሪያ ደረጃ ትምህርቷን ተምራለች። ተዋናይት ሰላም ተስፋዬ በ2012 እና በ2013 ዓመተ ምህረት ገቢዋ እንደጨመረም ይወራል። እንዳንዳንድ ምንጮች ከሆነ በ2025 ሚሊዮን ብር ገቢ እንዳስገባችም ይወራል። በአሁኑ ሰዓት 27 ዓመቷ ነው። ተዋናይት ሰላም ተስፋዬ የሴቶችና ህፃናት እንዲሁም የጉድ ቤቢ ዳይፐር አምባሳደርም ነች። 9ኛ አበበ ባልቻ። 1948 ዓመተ ምህረት እንግሊዝ ኤምባሲ የተወለደው ተዋናይ አበበ ባልቻ ከ1 እስከ 12ኛ ክፍል ኮከብ አጽብሃ ተከታትሏል። በተከታታይ ድራማዎቹ የምናውቀው ተዋናይ አበበ ባልቻ በተለይም በሰው ለሰው ተከታታይ ድራማ ትልቅ ተቀባይነትን አግኝቷል። ተዋናይ አበበ ባልቻ ሳቴ ላሰ ጠበቃም ነው። በአሁኑ ሰዓት የሚድሮክ ዋና ጠበቃም ነው። ለመጀመሪያ ጊዜ በ25 ዓመቱ የተጫወተው ቲያትር ኦቴሎ ሲሆን ቴዎድሮስ የሚለው ቲያትር ላይም ገብርዬ ሆኖ ተጫውቷል። 4 ያህል ፊልሞችንም ሰርቷል። በዋሽንግተን፣ በኒውዮርክ እና በተለያዩ ዓለም አቀፍ መድረኮች ቲያትር ሰርቷል። በአሁኑ ሰዓት 65 ዓመቱ ነው። ከባለቤቱ ማዛ ብሩ ጋር የራሳቸው የሬዲዮ ጣቢያም አላቸው፣ ሸገር ኤፍኤም። በወጣትነቱ እድገት በህብረት መዝመቱ አሁን ላለበት የስኬት መሰረት እንደሆነውም ይነገራል። 8ኛ ፈሪያት የማነ። ተዋናይት ፈሪያት የማነ ትውልዷ በታሪካዊቷ ጎንደር ሲሆን ከ6 በላይ ፊልሞችንም ሰርታለች። በ2016 በለዛ አዋርድ ላይ ለወፍ የቆመች ታጭታ ነበረ። በማያ ፊልም ደግሞ ተሸልማለች። እንዲሁም በአፍሪካ ደረጃ በጊዜ በሚለው ፊልሟ ለመሸለም በቅታለች። ተዋናይት ፈሪያት የማነ በተለያዩ ዘፈኖች ላይም በሞዴልነት ትሰራለች። በአሁኑ ሰዓት 29 ዓመቷ ነው። በ2020 ወደ 5 ሚሊዮን ገቢ እንዳስገባች ይነገራል። ተዋናይት ፈሪያት የማነ ቦሌ አካባቢ የራሷ ሬስቶራንትና ድርማግ የሚባል የሀበሻ ልብስ ድርጅት አላት። ወደ ውጭ ሀገሮችም ኤክስፖርት ታደርጋለች። 7ኛ ሰራዊት ፍቅሬ። ውልደትና እድገቱ አዲስ አበባ ካሳንችስ ነው። የጥበብ ጉዞ ከአፍለኛ የኪነ ጥበብ ቡድን ውስጥ ጀምሯል። እዛ ቡድን ውስጥ በድርሰትና በትወና ይሳተፍ ነበረ። ለትልቅ እውቅና ያበቃው የኢትዮጵያ ሬዲዮ ላይ ይተላለፍ የነበረው አብዬ ዘርጋውን በመሪነት ተውኗል። ከዛም ቀጥሎ በበርካታ የቲቪ ድራማ ላይ በትወና ሰርቷል። ከዛም በመቀጠል ከተወዳጅ ተዋናይት ሙሉ ዓለም ታደሰ ጋር በጋራ የማስታወቂያ ድርጅት ከፈቱ። ለቁጥር በጣም የሚቸግሩ ማስታወቂያዎችንም አንድ ላይ ሰርተዋል። ለብቻው ከ3500 በላይ ማስታወቂያዎችንም ሰርቷል። የራሱ ሲኒማ ቤትና 5 ሚሊዮን ብር ያወጣ መዝናኛ ቤትም አለው። በበርካታ ፕሮግራሞች ላይ መድረክ ያስተዋውቃል። ዳግማዊ፣ ሰማያዊ ፈረስ እና ሂሮሽማ ፊልም ደራሲ፣ ዳይሬክተር፣ ፕሮዲውሰር እና ተዋናይ ነው። በሆነ ወቅት ግራና ቀኝ የተሰኘ የቲቪ ሾውም ነበረው። በ6ኛው ኢንተርናሽናል ፊልም ፌስቲቫል ምርጥ ጽሑፍ በሂሮሽማ ተሸላሚ ነበረ። 6ኛ ጸህይወት አበበ። ተዋናይት ጸህይወት አበበ ተወልዳ ያደገችው አዲስ አበባ ጣሊያን ሰፈር ነው። ያደገችውም ከአያቶቿ ጋር ሲሆን ቅምጥልም ነበረች። የመጀመሪያ ደረጃ ትምህርቷን አፍሪካ አንድነትና እድገት ፋና ተምራለች። ሁለተኛ ደረጃ ትምህርቷን ደግሞ መድኃኒዓለም አጠናቃለች። ወደ ሞዴሊንጉ ዓለም በ16 ዓመቷ ተቀላቀለች። ተዋናይት ጸህይወት አበበ በትወናው ሙያው ከ9 እስከ 10 የሚሆኑ ፊልሞችንም ሰርታለች። ይበልጥ ያሳወቃት ፔንዱለም ፊልም ነው። ቦሌ መድኃኒዓለም ካልዲስ ኮፊ ወረድ ብሎ ያለው ዘመግ የሚባለው ሬስቶራንትም ባለቤት ነች። ግንቦት 23 2004 አግብታ መጋቢት 15 2009 ተፋታ ነበር። በተፋታችበት ወቅት የተካፈለቻቸው ንብረቶች እንዳሉም የተለያዩ ድረገጾች ላይ ተገልጸዋል። ኤክስካቫተር፣ 2 ዮታ መኪና፣ ትራክተር፣ የንግድ ኮንዶሚኒየም 1 ሚሊዮን 350 ሺህ ብር፣
ከባለቤቱ አስተፋታ ያገኘቻቸው ንብረቶች ናቸው። በአሁኑ ሰዓት ጊዜዋን የምታሳልፈው በስፖርት የተለያዩ ሀገሮች በመጎብኘትና ከልጆቿ ጋር ነው። አምስተኛ ሰይፉ ፋንታውን የትውልድ ቦታው ሐረር ሲሆን የፊልም ተዋናይ፣ የማስታወቂያ ባለሙያ፣ የቴሌቪዥን ሾው አቅራቢ ነው። በጋራ የኢትዮፊም ባለቤትም ነው። ኢቤስ ላይ በሚቀርበው የቲቪ ሾው ትልቅ ተቀባይነትም አለው። በአሁኑ ሰዓት የሶስት ልጆች አባት ነው። አራተኛ አብርሃም ወልዴ ትውልዱ አዲስ አበባ እድገቱ ፊቼ ነው። አብዛኞቻችን ባላገሩ አይደል ወይም ባላገሩ ምርጥ እናቀዋለን። ከ1981 ዓመተ ምህረት ጀምሮ በሬዲዮ ድራማ ጻፊነት፣ በተዋናይነት እንዲሁም በዘፈን ግጥምና ዜማ ደራሲ ለኪነ ጥበቡ የበኩሉን አስተዋጽኦ አበርክቷል። አሁንም እያበረከተ ነው። ሁለገብ ባለሙያ የሆነው አብርሃም በህፃንነቱ ክራር መጫወት ይወድ ነበር። ቀስ በቀስ ሃርሞኒካ በመጫወት ወደ ሙዚቃው እንደገባም ያወራል። አርቲስት አብርሃም ወልዴ ባላገሩ በሚል ርዕስ ከቁጥር 1 እስከ 5 በተለያዩ ድምጻውያን አማካኝነት ስራውን ለአድናቂዎቹ አድርሷል። የባላገሩ ቲቪ ባለቤትም ነው። ደረጃውን የጠበቀ ሪኮርዲንግ ስቱዲዮኛ ሀገር ከፍቷል። አሁን ደግሞ ለየት ያለ ማስታወቂያ ይዞ መጥቷል። ከዲኬቲ ኢትዮጵያ፣ ቲዩንስ ሶፍት እና ደሳለኝ ሆቴል ጋር በሀገር አሜሪካ ረዘም ያለ ቆይታ ያደረገው አርቲስት አብርሃም ወልዴ ለበርካታ ድምጻውያን ግጥምና ዜማም ደርሷል። ሶስተኛ መሰረት መብራቴ ተዋናይት መሰረት መብራቴ ተወልዳ ያደገችው አዲስ አበባ ልዩ ስሙ ግቢ ገብርኤል ሲሆን አንድ ታላቅ ወንድምና ሁለት አናሽቶች አሏት። ትወናን ከትምህርት ቤት ወደ ሰንበት ትምህርት ቤት አድርጎ ወደ ቲቪ ድራማ በልጅነት በሻማምባ ድራማ ተቀላቅላለች። በሻማምባ ድራማውም ትልቅ ተቀባይነትን አግኝታለች። ከ150 በላይ ማስታወቂያዎችንም ሰርታለች። የቲያትር ባለሙያ ነች። በበርካታ የመድረክ ስራዎች ላይ በቲያትር ቤቶችና ከሀገር ውጭም ቲያትር ተተውናለች። ትንሽ የማይባሉ የሬዲዮ ድራማዎች ላይም ተሳተፋለች። በፊልም ደረጃም ጉዲፈቻ፣ የፍቅር ሽሚያ፣ ዜማ ህይወት፣ ንጉስ ናሁ ሰናይ፣ የሞሪያም ምድር፣ ቫኬሽን ፍሮም አሜሪካ፣ ሂሮሺማ እና ህሬት ህሬት የተሰኘው የመጨረሻ ፊልሟ ነው። በቲቪ ድራማም በይበልጥ ገመና 1 እና ገመና 2 እና በቀናት መካከል ተጠቃሽ ናቸው። ሁለተኛ ዮሴፍ ገብሬ ወይም ጆሲ ሙዚቀኛና የቴሌቪዥን ሾው አቅራቢ ዮሴፍ ገብሬ ትውልዱ ዲላ ውስጥ ነው። እስከ 6ኛ ክፍል ዲላ ውስጥ መካነ ኢየሱስ ተምሯል። የሁለተኛ ደረጃ ትምህርቱንም አዳማ ሃይ ስኩል አጠናቋል። አዳማ የተማረ በትምህርት ቤቱ ጋዜጠኛና ዲጄ ነበር። በአሁኑ ሰዓት 40 አመቱ ነው። የጄቲቪ ባለቤትም ነው። ለሳተላይት ክራይም በየወሩ 600 ሺህ ብር ይከፍል ነበር። ጆሲ በበርካታ የበጎ አድራጎት ስራዎችም ይታወቃል። ቤተሰቦቹ በንግድ ዓለም ውስጥ ናቸው። እሱም በዛው ውስጥ ነው። አሁን ላይ አዳማ ላይ ጄ ሪዞርት በሚል ስያሜ ደረጃውን የጠበቀ ሆቴል ከፍቷል። አንደኛ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ተወልዶ ያደገው አዲስ አበባ ኳስ ሜዳ ሲሆን በሙዚቃ ስራዎቹ ግንባር ቀደምም ነው። በበርካቶች ዘንድም ተወዳጅነትን አትርፏል። ለሙዚቃ የተሰጠ የጥበብ ሰው ሲሉም ይገልጹታል። በአሁኑ ሰዓት 44 ዓመቱ ነው። ድምቅ ባሉ የኮንሰርት ስራዎቹም ይታወቃል። በሁለት አልበሞቹ 8 ሚሊዮን ብር እንደተከፈለውም ይገመታል። የመጨረሻ አልበሙ ኢትዮጵያ 10 ሚሊዮን ብር እንዳወጣም ይወራለታል። አርቲስት ቴዎድሮስ ካሳሁን የተለያዩ የኮንስትራክሽን እቃዎችንም እንደ ግሬደር፣ ቦቲ በማከራየት ገቢ ያገኛል። እንዳንዳንድ ምንጮች ከሆነ በአሁኑ ሰዓት 480 ሚሊዮን የሚጠጋ ገንዘብ እንዳለውም ይወራል።